ሰዎች ለመገናኘት ተፈላልገው ነገር ግን ሳይነጋገሩ ድንገት አጋጣሚው ሲያገናኛቸው የጻድቃን ቀጠሮ ወይም ጻድቃን ሳይቀጣጠሩ ይገናኛሉ ይላሉ ምክንያቱም ከነብስ የምንጭ መፈላልግ በልብ መናበብና ተግባቦት ነበራቸውና ተብሎ ይታመናል ስለ አጋጣሚዎች ስናነሳ በኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዩ ዘንድ በጉጉት የሚጠበቀው ጾም እና በእስልምና እምነት ተከታዩ ዘንድ ቅዱስ ወር በመባል የሚታወቀው የሮመዳን ወር ጾም በተመሳሳይ ቀንና ወር መጀመሩ የጻድቃን ቀጥሮ የሚለውን ቃል እንድንጠቀም አስገድዶናል ምክንያቱም ስለ አንድነትና መተባበር ስለ ና መረዳዳት ሊመክሩን በተመሳሳይ ቀን ብቅ ብለዋልና ኢትዮጵያ የብዙሃ ማህበረሰብ መገኛ እንደመሆኗ ህዝቦቿም የተለያየ እምነት ተከታዮች ናቸው እነዚህ ሁሉ ሃይማኖቶች ታዲያ ስለ ፍቅር መተባበር መተጋገዝና መልካምን ማድረግ አበክረው ያስተምራሉ በእርግጥ እንደየ አስተምሮ መልካምን ማድረግ በጊዜና ቦታ የተገደበ ባይሆንም ምዕመናኑ በተለይ በጾም ወቅት ምን መስራት ይጠበቅባቸዋል ስንል በዋሳ ደብረ ሰላም ቅዱስ ስላሴ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ የሆኑትን መምህር ታምራት ተስፋይንና መስጅደ ረሂማ በኃላፊነት የሚያገለግሉትን ሱሌማን ሙዘይንን አነጋግረን ተከታዩን ሀሳብ አጋርተውናል በማቴዎስ ወንጌል ምዕራፍ 6 ቁጥር አንድ ጀምሮ እስከ 16 ባለው ክፍል ላይ ጾምን ከመጥቀሱ ቀደም ብሎ ስትጸልዩ ይላል መጽዋት ይላል ከዚያ በኋላ ስትጾሙ እንደ ግብዞች አጠውልጉ እያለ አንድ ሰው መጾም ካለበት መጸለይ አለበት መጸለይ ካለበት ደግሞ መመጽወት አለበት ይሄ ክርስቶስ ያስተማረን ትምህርት ነው የማይሻር የማይለወጥ በምንም መንገድ የማይሸራረፍ እውነት ነው ስለዚህ በዚህ ልክ በደስታ ነው ጾሙን እኛ የምንቀበለው ጾመን ስኑል ምሳ እንቀጣለን ቁርስም እንደዛው ያንን ደግሞ የቀጣንበትም ማለት ነው ለምስኪን ወንድሞች ለምስኪን እህቶቻችን ለተዳከሙ ሰዎች ማለት ነው መርዳት እንዳለብን እስልምናችን ያስተምራል ቀኝህ የሚሰጠውን ግራህ አይ ነው የሚለው የሚጾም ሰው ምጽዋት መስጠት ይኖርበታል ጾሙ ሙሉ የሚሆነው ወደ እግዚአብሔር በመጸለይ በመመጽት ከዚያ በኋላ በመጾም ሃይማኖትና ምግባርን በማስማማት አይ እንደዚያ ማክሆነ ዝም ብሎ እንጀራ ጋጠም ነው የሚሆነዋል አንድ ሰው ክርስቲያንም ሆነ ኢስላም ነኝ ሲል የሃይማኖቱን አስተምሮ መተግበር ግዴታ አለበት ያሉት የሃይማኖት አባቶቹ በጾም ወቅትም ሆነ ከጾም ወቅት ውጭ መረዳዳትና ያለውን ለሌለው ማካፈል ሃይማኖታዊ ግዴታ መሆኑን ማንስተዋል እጾም አለው እጸል ያለው የሚል ሰው ካለው ላይ ለደሃ መስጠት ግዴታ ድሆችን ማሰብ የሌላቸውን ማሰብ ይሄ ሃይማኖታዊ ግዴታ ነው አምን አለው የክርስቶስ ተከታይ ነኝ ክርስቲያን ነኝ የሚል አንድ ኦርቶዶክሳዊ ይሄንን ማድረግ ግዴታውን ጭምር በእስልምና ሃይማኖት ለምሳሌ ብናነሳ ወፍአሉ ልኸይረ ለዓለኩም ትፍሊሁን ይላል አላ ስብን ታላ በቁርኑ መልካምን ስራ ስሩ ነጃ ተወጡ ዘንድ ነው የሚለው በቁርኑ መልካምን ስራ ስሩ ብሎ አዞናል ማና ያዘዘን ፈጣሪያችን አላ ስብሓን ለወገንህ ለወንድምህ መልካምን ሰራህ ማለት ለራስህም መልካም ሰራህ ነው ምክንያቱም ለመጨረሻው ቤትህ ስንቅህን እየቋጠርክ ነው ማለት ነው በእስልምና እምነት ተከታዮች ዘንድ ቅዱስ ወር በመባል የሚታወቀው የሮሞዳን ጾም ና በክርስትና እምነት ተከታዮች በጉጉት የሚጠበቀው ያብይ ጾም በተመሳሳይ ቀን መጀመሩ ለሀገራችን በአንድነት ዓይነት ለመጸለይ እድል የሚሰጥ መሆኑንም አባቶቹ ያነሱ ሲሆን በተጨማሪም የተለያዩ ሃይማኖቶች ተከባብረው ዘመናትን የተሻገሩበትን አኩሪስቴት በማስቀጠል በሃይማኖቶች መካከል የሚፈጠረውን መገፋፋት ማስወገድ እንደሚገባ ማሳስበዋል ሙስሊሙ ማህበረሰብ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አብያተ ክርስቲያናት ሲታነጹ ገንዘባቸውን ጉልበታቸውን እውቀታቸውን እንደሚሰጡ ይሄ የታወቀ እውነት ነው ሙስሊሙ ማህበረሰብ መስጊድ ሲሰሩ ሲገነቡ ኦርቶዶክሳውያኑ ደግሞ አርደው እንግዶቻቸውን ሸኝተው በጣም ብዙ ነገር ነው የሚደረገው እና ይሄ በኢትዮጵያ የታወቀ ነው ያለምንም መገፋፋት ይህንን ሲያደርጉ ቆይተዋል አሁን ከዛ ያወጣን ይመስለኛል የሃይማኖት ብሽሽቅ ሁሉ ይመስላል እነሱ ያደረጉት እንዲህ በማድረጋቸው ምንድና ያተረፉት ምንድና ያገኙት የቀደሙት አባቶቻችን የሰሩትን እንደው ዞር ብሎ ተመልክቶ እሱን ማስቀጠል ተገቢ ይመስለኛል ብዙን ጊዜም ከክርስቲያንም ሆነ ከሙስሊሙ የሚሰብኩትም ዳዋ የሚያደርጉትም ምንድነው መቻቻልን መፈቃቀርን መተሳሰብን ነው የሚያስተምሩን ሁላችንም የሃይማኖት አባቶቻችን በሚመክሩን መልኩ እነሱ በሚያዙን መልኩ መኖር እንዳለብን ነው ከነሱ ትእዛዝ ውጭ ካልሆን በስተጋር ፈራ አልለቅም የጋራ ሀገራችን ሰላም እንድትሆን የጋራ ሀገራችን ኢትዮጵያ ደም መፍሰስ እንዲቆምላት ሞት እንዲያበቃላት በጋራ ሆነን ቅድመ እግዚአብሔር የምንቆምበት የምንጸልይበት ጸሎት ነው ብዬ ነው በግል የማስበው በመጨረሻም ለመላው የክርስትናና የስልምና እምነት ተከታዮች ጾሙ የሰላም የመተሳሰብ የመረዳዳትና የአንድነት እንዲሆንም መልካም ምኞታቸውን አስተላልፈዋል ወንድም እህቶቻችን እናቶቻችን አባቶቻችን ብዙ ደካማዎች አሉ አረጋውያን አሉ ለነዛ ማለት ነው መድረስ እንዳለበት መልእክቴን ማስተላለፍ ፈልጋለሁ ለመላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች እንኳን ለ ታላቁ ጾማችን ለጾመ ኢየሱስ ለሁዳዴ ጾም በሰላም በጤና አደረሳችሁ አደረሰን ላለሁ